የተከበራችሁ የራፋኤል ምዕላድ ቤተሰቦች እንደምን አረፈዳችሁ። እንግዲህ ዛሬ የምገኘው በሰሜን ተራራ ነው። እንግዲህ የሰሜን ተራራ እጅግ በጣም አስደናቂ የሆነ ቦታ ነው። ከዚህ በፊት እንግዲህ ከሰሜን ተራራ ጋር በተያያዘ አንድ ፕሮግራም ሰርቼ የላችሁ እንደነበረ ይታወቃል። ኢቴል በሚለው የሬዲዮ ፕሮግራም ላይ ስለ ሰሜን ተራራ በሰሜን ተራራ ውስጥ ስላሉ አስደናቂ ታሪኮች መረጃዎችን አካፍያችሁ ነበረ። ዛሬ የምገኘው ሰሜን ተራራ ስለሆነ ቦታው ድረስ ሄጄ ደግሞ እስከ ዛሬ ያልሰማችኋቸው እጅግ በጣም አስደናቂ የሆኑ መረጃዎችን የማካፍላችሁ ይሆናል ማለት ነው። በጥቂቱ ለመግለጽ ያህል እንግዲህ በኖህ ዘመን ላይ እንግዲህ የጥፋት ውሃ እንደነበረ ሁላችሁም የምታውቁት ታሪክ ነው። እንግዲህ ማለከለከው ተራራ እየወጣው ስለሆነ ነው። 3000 ሜትር ወደ ላይ ከፍታ ላይ ነው ያለ ነው። እንግዲህ የኖህ የጥፋት ውሃ በመጣበት ዘመን የኖህ መርከብ ያረፈችው ኢትዮጵያ ውስጥ እንደሆነ ይታወቃል። ኖህም አባታችን ኢትዮጵያዊ እንደሆነ ይታወቃል። እንግዲህ መርከቡ ካረፈች በኋላ ያኔ የነበረው የጥፋት ውሃ ለመታሰቢያ ይሆን ዘንድ፣ ለምህረት ይሆን ዘንድ ያ ውሃ ያኔ የዘነበው ዝናብ ያ ውሃ አሁን ድረስ ለመታሰቢያነት የተቀመጠበት ቦታ እንዳለ ይነገራል፣ ይታወቃል። በጣም አስደናቂ መረጃና ታሪክ አለው። ይህ ቦታ የሚገኘው እዚህ አሁን የምንገኝበት የሰሜን ተራሮች ብሔራዊ ፓርክ ውስጥ ነው። ይሄ ቦታ የት ነው? ውሃው እንዴት እዛ ሊገኝ ቻለ? ምንድን ነው ሚስጥሩ? አንድምታው በሚለው ጉዳይ ላይ መረጃዎችን ይዤላችሁ የምቀርብ ይሆናል ማለት ነው። ከዛ በተጨማሪ ደግሞ እስከዛሬ ድረስ ያልተነገሩ ፍልፍል አብያተ ክርስቲያናት እና ገዳማቶች አሉ። በጣም ብዙ ሚስጥር ያዘሉ፣ ብዙ ጥበብ ያዘሉ፣ የኢትዮጵያ ትንሣኤ የሚገለጽባቸው ገዳማቶችና ስፍራዎችን ሸክፎ የያዘ ቦታ ነው። ይሄ ቦታ አሜሪካንን የሚመታው ሀሪኬን የተሰኘው ንፋስም እንግዲህ ከዚህ አካባቢ ከሰሜን ተራራ እንደሚነሳ ይታወቃል። እና እሱ ቦታ የት ነው ያለው? ሚስጥሩና ጥበቡ ምንድን ነው? ከንፋሱ መነሳት ጋር ተያይዞ የሚለውን ጉዳይ እናነሳለን። ይሄ ቦታ እንደምትመለከቱት በጣም ውብ ነው። እንግዲህ አምሳለ ብሔረ ሕያዋን እየተባለም የሚታወቅ ቦታ ነው እና አምሳለ ብሔረ ሕያዋን ለምን ተባለ? ከብሔረ ሕያዋን ጋር የሚያያይዘው ነገር ምን አለ? በሚለው ጉዳይ ላይ መረጃዎችን ማካፍላችሁ ይሆናል። ከዛ በተጨማሪ ደግሞ በርካታ ቅዱሳን አባቶች የተሰወሩበት ቦታም እንደሆነ ይነገራል እና በታሪክ ከምናውቃቸው አባቶች መካከል በዚህ ቦታ ላይ ተሰውረዋል ተብለው የሚታሰቡ አባቶች እነማን ናቸው? ከዚህ ጋር የተያያዘ መረጃ ምን? ስለዚህ እዚህ አካባቢ ላይ የተሰወሩ ቅዱሳን አባቶች ነበሩ ወይ? ከነበሩ እነማን ናቸው የሚለውን ነገር እንግዲህ ከሰማነው መረጃ በመነሳት የማካፍላችሁ ይሆናል ማለት ነው። ከዛ በተጨማሪ ደግሞ እጅግ በጣም ለብዙ አገልግሎት የሚሆኑ ለሕክምና ብቻ ሳይሆን ከሕክምና ባሻገር ደግሞ ለተለያየ አገልግሎት የሚውሉ ኃይል ለማመንጨት ኃይል ለማጉልበት ሁሉ የሚውሉ እጽዋቶችም ያሉበት ቦታ ነው። ስለዚህ እነዚህ እጽዋቶች ምንድን ናቸው የሚሉትን ሀሳቦች እያነሳሁ ማካፍላችሁ ይሆናል ማለት ነው። እንግዲህ በተለያየ ቪዲዮ ቦታዎቹ ላይ ሲደርስ አካባቢውን እያስጎበኘኋችሁ መረጃዎችን ማካፍላችሁ ይሆናል ማለት ነው። መልካም ቀን ይሁንላችሁ።